ሰላም ሰላም ውድነ ተከበራችሁ የሃሁ አፕስ ቤተሰቦች እንዲናችሁልኝ እኔ በጣም ደህና ነኝ። ዛሬም በሌላ አዲስ ቪዲዮ ተገናኝተናል። ሰሞኑን አሪፍ አሪፍ አርኒንግ ሳይቶች እየመጡ ነው። ዛሬም አሁን ገና የመጣ አዲስ አርኒንግ ሳይት አለ። እሱ ሳይት ላይ አብረን ሪቪው እናረጋለን ማለት ነው። ከፈለ ላይ ከፈለም ይለው እንዲሁም ደግሞ ዛሬ ሪቪው እና ነገ ደግሞ ፕሩፍ ይላችሁ መጣሉ ኢንቨስት አርጊ ዊድሮ ሳረግ ማለት ነው። በጣም በቀላሉ ማለት ነው። ባይ ዘ ዌይ ለሃሁ አፕስ ዩቲዩብ ቻናል አዲስ ከሆናችሁ እንደምትመለከቱ ሰርች ባሩ ላይ ሃሁ አፕስ ብላችሁ ሰርች በማድረግ ሰብስክራይብ ማድረግ ትችላላችሁ ማለት ነው። እንዲሁም የደውል ምልክቷን ተጭናችሁ አሪፍ አሪፍ አርኒንግ ሳይቶች በየጊዜው ሲመጡ ምን ለቅላችሁ ይሆናል። እንደምትመለከቱ ከዚህ በፊት በጣም የሰሯቸው ብዙ ቪዲዮዎች አሉ። ነገር ግን ሁሉም እየከፈሉ ስላልሆኑ ነው ሞከራችሁ ዌብሳይቱ ካልተዘጋ መስራት ትችላላችሁ ማለት ነው። የቆየ መጣ ቁጥር ስለሚዘጋ ነው ማለት ነው። እና መስራት ይችላልላችሁ ማለት ነው። በጣም በቀላሉ ማለት ነው ጋይሶች። እንዲሁም ደግሞ ከታች የምትያቸው ሶሻል ሚዲያ ላይ መከተል ይችላልላችሁ ሃሁ አፕስ ማለት ነው። ዛሬ ወደ አመጣውላችሁ አርኒንግ ሳይት አፕ ቱ 50% የሚያስብ አርኒንግ ሳይት ወስዳችኋለሁ ማለት ነው። ወደ ቪዲዮ ለቻናላችን አዲስ ሆናችሁ ሃሁ አፕስ እንሰኛለን። በቻናላችን ላይ አፕ ሪቪው፣ ዌብሳይት ሪቪው እንዲሁም ደግሞ ሶፍትዌር ሪቪው እንሰጣለን። ሪቪው እንደረግላችሁ የምፈልጉት አፕ ዌብሳይት ሶፍትዌር ካለ ኮሜንት ላይ ማስቀመጥ ይችላልላችሁ። ይመቻችሁ። እሺ ጋይሶች እንደምትመለከቱ የዌብሳይቱ ስም 8080usdt.com ይባላል። አሁን ገና የመጣ ሳይት ነው። እዚህ ሳይት ላይ አብረን እንመዘገባለን ማለት ነው። ለምዝገባ ሊንኩ ዲስክሪፕሽን ላይ ያለውን ሰነክቶ ወደዚህ ይወስዳችኋል። ከዛ እንደምትመለከቱ ኢሜላችሁን ታስገባላችሁ። ቨሪፊኬሽን ስለማይጠይቅ ችግር የለም ኢሜል ሊላችሁ ልጆች ማለት ነው። ነገር ግን ማረሱት ኢሜል መሆን አለበት፣ የራሳችሁ ቢሆን ይመረጣል ማለት ነው። ከዛ እንደምትመለከቱት ፓስወርድ አስገቡ ይለናል። ከዛ ኮንፊርም ፓስወርድ ይለናል። ኮንፊርም ማድረግ አለባችሁ ማለት ነው። ፓስወርዳችሁን ድጋሚ ማለት ነው የምትሞሉት። ከዛ እንደምትመለከቱት ሳይን አፕ የሚለውን ስትጫኑ በጣም በቀላሉ ይወስደኛል ማለት ነው። እንደምትመለከቱት ኦቨርቪው ምናምን እዚህ ጋር ያስገባችሁት አሴት ካለ ነው እዚህ ጋር የሚያስቀምጥላችሁ ማለት ነው። ከዛ ሆም የምትለውን አዲስ አንዴ ትጫናታላችሁ። ገና በጣም አዲስ ሳይት ነው። ባይ ዘ ዌይ ጋይሶች እንደምትመለከቱት $100 ኢንቨስት አደረጉ $11 አዲሽናል ይሰጣችኋል። እንዲሁም $300 ኢንቨስት አደረጉ $33 ኢንቨስት አዲሽናል ይሰጣችኋል ማለት ነው። እንደ ቦነስ ማለት ነው። ስለዚህ ቻችሁን ይዛችሁ መውጣት ትችላላችሁ ማለት ነው። 100 ብር ማለት ነው። $100 ብቻ ኢንቨስት ላደረጋችሁ እዚህ ሳይት ላይ ማለት ነው። በጣም በቀላሉ ማለት ነው። ከዛ ጋይሶች እዚህ ጋር ስትነኩት የካምፓኒን ፕሮፋይል ዋይት ፔፐር ፕሮፋይል የምትሆናን ተጭኜ ባሳያችሁ እንደምትመለከቱ መቼ እንደተሰራ ምናምን ይነግራችኋል። እናንተ ወይም ዲስክሪፕሽን ላይ ማየት ትችላላችሁ ማለት ነው። እነዚህ ብሪፎች ማለት ነው። ከዛ እንደምትመለከቱት እዚህ ጋር ወርታይዝ ክታርጉታላችሁ የትሮን ኢታሪየም እና ቢትኮይንን በዩኤስዲቲ ምን ያህል እንትናቸው ፕራይሳቸውን ይነግራችኋል። ቶፕ ቢጊነር አድርጋችሁ ማየት ትችላላችሁ። ቶፕ ሉዘር አድርጋችሁ ማየት ትችላላችሁ። 24 ሰዓት እና ማየት ትችላላችሁ ማለት ነው። እናንተ ሲጨምር ሲቀነስ መከታተል ትችላላችሁ ማለት ነው። ከዛ ሌላው ሳይኒን ታረጋላችሁ። ዲፖዚት ካረጋችሁ በኋላ ነገ አሳያችኋለሁ ይሄን በደንብ። ሳይኒን ካረጋችሁ በኋላ ገንዘብ መውሰድ ትችላላችሁ ማለት ነው በየቀኑ እንደ ቦነስ። ከዛ ዋናው ዲፖዚት ለማድረግ እዚህ ጋር ዲፖዚት ምትሆን ትጫኑና ኮፒ አድሬስ ብላችሁ ሄዳችሁ እንተናችሁ ላይ ትረስት ዋሌት ወይም የምትጠቀሙበት ዋሌት ላይ ትሮን ሊንክ የሚሆን መላክ ትችላላችሁ ማለት ነው። ሚኒመም 10 ዩሲዲ ነው እዚህ ላይ የሚቻለው። ዊዝድራውም ላይ እንደ ሌሎቹ ዊዝድራዋል ፓስወርድ ታደርጉና ከዛ በኋላ መውሰድ ትችላላችሁ ማለት ነው። ገንዘባችሁን መውጣት ትችላላችሁ ሙሉ እየሰራችሁት ማለት ነው። አሁን ቀጥታ ወደ ሚያስበው ፐርሰንት ወይም ወደ ኢንቨስት ቦታ ልውሰዳችሁ። ኢንቨስት የምትሉን ከተጫናችሁ በኋላ እንደምትመለከቱት ይህ ሳይት ለአንድ ቀን 5% ያስባል። ሌሎቹ ለሶስት ቀን ነው የሚያስቡት። ይሄ ግን ለአንድ ቀን 5% ነው ያስባል። በጣም አሪፍ ነው እስካሁን ካየኋቸው ማለት ነው። ገና ቢዝነሱ ለማኖር እዚህ ታረጋላችሁ። ለ3 ቀን ደግሞ 66% በቀን 0.6 ታሰብላችኋል። እኔ መከራችሁ ለብያችኋለሁ 7 ቀኑን ነው። በ7 ቀን 9% ማለት ግን ሚኒመም እያያችሁ ሚኒመሙ እንደምትመለከቱት 50 ሲዲቲ ነው። በ10 ይቻላል ማለት ነው። በ10 ላላችሁ ያን ሞክሩት። በ100 ግን እንደምትመለከቱት $63 በአንድ ሳምንት ብቻ በ7 ቀን መውሰድ ትችላላችሁ። ከዚህ ወይስ 9% በጣም አሪፍ ነው። ሌሎቹ ለ12 ቀን ምናምን የሚያስቡት ነው። ከዛ 15 ቀን አለ። 15 ቀን ነው አታርጉ። ለ3 ቀን አተማመንበታል። ዌብሳይቱን ስትጥ ከሆነ ከፈልጋችሁ $100 ማርክ ትችላላችሁ። $200 ሚኒመም 300 ነው አስቡት። ግን በቀን $150 ታገኛላችሁ። ያው ቢዘጋም ለ200 ቀን ባይቆይም መጠቀም ትችላላችሁ ማለት ነው። ካመናችሁበት ሌላው ሼር የሚለውን ነው። ሌሎቹንም ኢንቨስት ከማድረጋችሁ በፊት የራሳችሁን ስራ እንትን ብትሰሩ የራሳችሁን ፍለጋ ምናምን ብታረጉ አሪፍ ነው ማለት ነው። እዚህ ጋር ኮፒ ሊንክ አድርጋችሁ ለወዳጅ ዘመዶቻችሁ
አደርሳችሁ እናንተ በነጻ ትገባላችሁ ማለት ነው VIP ማለት ነው እንደምትመለከቱ ላይቭ ቻት የሚለው ላይ እቺን ኮፒ ታደርጉና ሄዳችሁ ችግር ካለ ታዋራችሁ ያላችሁ ማለት ነው በቴሌግራም እንደምትመለከቱ ኮንታክት ሰርቪሳቸው ሄዳችሁ ታዋራችሁ ያላችሁ ማለት ነው ቴሌግራም ላይ ውስጥኝና አዋራችኋለሁ ባይ ዘ ዌይ እንተኑን $100 ቀደም ያሳያችሁ $100 ኢንቨስት ካደረጋችሁ በኋላ $20 ወይ $10 ከፈለጋችሁ ሄዳችሁ ነው $100 ኢንቨስት አድርጋሉ ብላችሁ እቺ ይሄ እንዳለ ስክሪንሾት አድርጉላችኋለሁ እዚህ ጋር $100 ኢንቨስት እንዳደረጋችሁ ለሚያሳያችሁ እነሱ ወዲያው ገዘባችሁን ያስገቡላችኋል ኢሜይላችሁን ላኩልኝ ብላችሁ ማለት ነው ከዛ በጣም በቀላሉ እናንተ መጠቀም ትችላላችሁ ማለት ነው ያላችሁን እንዳልይዛችሁ መጣ ትችላላችሁ ማለት ነው ጋይሶች ይሄን ያህል ቀላል ነው ማለት ነው እንደገና ደግሞ ኢንቨስት ያደረጋችሁት ምናምን መመልከት ከፈለጋችሁ ትራንዛክሽን ዲታል እዚህ ጋር ቪዲዮ ስታረጉ ፔንዲንግ ምናምን ይቆዩ እዚህ ጋር ነው ማለት ነው በጣም ቀላል ነው ጋይሶች የዛሬው ቪዲዮ ይሄን ይመስል ነበር ነገ ኢንቨስት አርጊ ዊዝድሮ ፕሩፍ ይዤላችሁ መጣለሁ ማለት ነው ጋይሶች እስከዛው ግለ ቻናላችን አዲስ ከሆናችሁ አሁንም ሰብስክራይብ ማድረጋችሁና አድራሱ ማለት ነው በክሪፕቶ ብዙ ገንዘብ መስራት ከፈለጋችሁ ቴክኒካል ቻናል ያላችሁት ማለት ነው ጋይሶች ሰብስክራይብ ማድረጋችሁና አድራሱ ማለት ነው ይመቻችሁ